በሚዲያ በኩል ዘውስጥም ስለነበርኩኝ የሚታዩት ነገሮች ህዝቡን የሚያስፈራሩ ወይ የረሃብ ወይ የጦርነት ፊልሞች ነው የሚያሳዩት። ይሄን የሚያደርጉት ደግሞ ህዝቡ መብቴ ነው ብሎ መጠየቅ እንዳይችል፣ ምክንያቱም እኛ ብቻ አይደለንም ጎረቤት ሀገር ራሱ እንዲህ ጦርነት ውስጥ ነው ያለው ችግር ውስጥ ነው ያለው ተብሎ አምኖ ህዝቡ እንዲቀበል የሚደረግ ካልሆነ በስተቀር ለህዝቡ ታስቦለት ወይ ለሶማሌ ህዝብ ታስቦ የሚሰራ ስራ አይደለም። ምን አገባው በአሁኑ ሰዓት የኤርትራ መንግስት ስለ ሶማሌ የሚያወራው? ምን አገባው ስለ ኢራቅ የሚያወራው? የራሱን ችግር መፍታት ያልቻለ የህዝቡን ችግር መፍታት ያልቻለ እንዴት አድርጎ የጎረቤት ሀገሮቹን ሊፈታ ይችላል? መጀመሪያ እኮ እንደ ግል ራሱ ካየሁ እኔ የራሴን ችግር የፈታው እኮ የወንድም ወይ ደግሞ የጎረቤት ሊፈታ አልችልም። ስለዚህ ይሄ መንግስት ለራሱ ብሎ የሚሰራው ስራ ህዝቡን ለማስፈራራት ካልሆነ በስተቀር ምንም ነገር የለውም። አብዛኛውን ጊዜ አሁን እናያለን ህዝቡ ተርቦ በቀን ሁለት ዳቦ እየወሰደ ባለበት ሰዓት የሚያሳይ የሚያደርጋቸው ስራዎች አሉ። አሁን ለአመት በዓል ተብሎ ለ1000 ለ2000 የቲያትር ሰዎች አንድ አይነት ልብስ የሚያለብስበት ጊዜ አለ። አንድ አይነት ጫማ እያደረገ ብዙ ወጪዎች ለሙዚቃ ተብሎ የሽማግሌ በዓላት የሚባል አለ። እንደዛ ተደርጎ ብዙ ብሮች እንዲፈስ የሚደረግበት ጊዜ አለ። በአሁኑ ጊዜ የመከራ ቋት በመቅመስ ላይ ያለው የኤርትራ ህዝብ ከሻዕቢያ መንግስት ጋር ሆድና ጀርባ ሆኗል። በተለይ የኢሳያስ ቡድን የግል ፍላጎት ማንጸባረቂያ የሆኑት ሚዲያዎች ላይ አንዳችም እምነት የለውም። የአገሪቱን እውነታ ከመግለጽ ይልቅ በሰው ጉዳይ ገብቶ መፈትፈታቸውን አልወደደውም። የወደፊት የአገሪቷን እድልና ቀጣይ ሁኔታ ከማሳየት ይልቅ አይንህን ጨፍንና ላሞኝህ የሚለውን ጨዋታቸውን አልተቀበለውም። የኤርትራ መንግስት ሚዲያ አንድ የማይለወጥ መፈክራለው ሰርቪንግ ዘት ሮዝ ነው። ሰርቪንግ ዘት ሮዝ ማለት እንግዲህ እኔ እንደሚገባኝ እውነታውን ለህዝቡ ማሳወቅ። በአሁኑ ወቅት በኢትዮጵያ የሚገኙትን ኤርትራውያንን የመታወቂያ ወረቀት በኃይል በመንጠቅና ያለነሱ እውቅና እጅ በማድረግ ወደ ሶማሊያ በመላክ በሶማሊያ የኤርትራ ወታደሮች ህልውና ማረጋገጫ ለማድረግ በመጣር ላይ መሆናቸው ከኢትዮጵያ ያገኘነው መረጃ ያመለክታል። እንግዲህ የሻዕቢያ ሚዲያዎች የራሳቸው ባልደረባ የነበሩትን ሳይቀር ዜጎቻችን አይደሉም ብሎ አይን ያወጣ አካሄደት ያስተጋባሉ። ኤርትራዊቷ ጋዜጠኛ አባ ዮሴፍ ግን በሶማሊያ ምድር የተማረኩትን የስራ ባልደረቦቿ መሆናቸውን ገልጻለች። ባለፈው በኢትዮጵያ ቴሌቪዥን የተከታተልኳቸው ባልደረቦች አሉ። ካሜራማን ተስፋለት ኪዳኔና የዋልታ የስራ ቴሌቪዥን የዋልታ ዝግጅት አቅራቢና አዘጋጅ ነበረ። ይሄ ሳለጋማ የመከላከያ ፕሮግራም ነበር የሚያዘጋጀው። የኔ ጋር የሚሰሩ ሰዎች ናቸው፣ ባልደረቦች ናቸው። በጣም ነው የምቀርባቸው፣ በጣም ነው የማውቃቸው። የሻዕቢያ ሚዲያ የትኩረት አቅጣጫ የኢሳያስ ቡድንን የትርምስ ስትራቴጂ ማስፈጸምና ዋሾነት ለመሆኑ ተደጋግሞ በተግባር የታየ ጉዳይ ነው። ማስታወቂያ ሚኒስቴር አላማው የህግደፍ አባላት ወይ ደግሞ የኢሳያስን ወይ ደግሞ የኤርትራ መንግስት ባለስልጣናትን ጥቂት የህግደፍ አባላትን ጥቅም ለማሳካት ተግባር ላይ ለማዋል የስልጣን እድሜያቸውን ለማራዘም የሚያካሂዱት የሚዲያ አይነት ነው። ይሄ ሚዲያ በህዝቡ ዘንድ ምንም አይነት ተቀባይነት የለውም። በሻዕቢያ ሚዲያ ውስጥ የሚሰሩ ጋዜጠኞች የኢሳያስ ቡድንን ከልብ የሚያስደስቱና የትርምስ ስትራቴጂው ነጸብራቅ የሆኑ ዘገባዎችን የማሰራጨት የተለመደና አሰልቺ እንዲሁም ከሙያው ስነ ምግባር ጋር የማይጣጣሙ ተግባር ላይ ይሰማሩ እንጂ ራሳቸውም ቢሆን የስራ ነጻነት የላቸውም። በኤርትራ ማስታወቂያ ሚኒስቴር ስር ማንኛውም ሰራተኛ ወይ ጋዜጠኛው ነጻነት የለው። ለጋዜጠኞች ተብሎ የተዘጋጀ እስር ቤት አለ። እዛው አስመራ ውስጥ ተትራክቱ ይባላል። ምሳሌ ለማንሳት ሁለት ጋዜጠኞች አለ አሁን የታሰሩ። ከአማርኛው ክፍል ኢዮብ ተከስተ የሚባል ልጅ አለ። ከኩናማ ሬዲዮ ውስጥ ደግሞ ቱራኩ ባባ የሚባል ጋዜጠኛ አለ። ይሄ ቱራኩ ባባ እንዲያውም ለኤርትራ መንግስት ልዩ እንትን የሚሰጥ ሰው ነበረ። አንድ ጊዜ ትዝ ይለኛል አፍሪኮም ከፍተን እያየን ነው ከጓደኞቼ ጋር። በዛን ሰዓት አንዱ መጥቶ ያየናል፣ ሂዶ ለኃላፊው ይናገራል። የኢትዮጵያ ባንዲራ ያለበትን እያዩ ነው እና አንዱ አለች ከኛ ውስጥ እሷ ነች ሶስተኛችን ናት እሷ ነች የምታረጋቸው ያለችው አበባን እና እከለን
የኢትዮጵያ ባንዲራ ያያየች የኢትዮጵያ ስሜት እንዲሰማቸው እያደረገች ነው ተብሎ ካለችበት ክፍል ወደ ሌላ ክፍል ተዛውራ ያረጋት ሰው አለች። ሌላ ደግሞ በሃይማኖት ስም እንግዲህ ተብሎ በሃይማኖት ስም ደግሞ ከስራው እንድትለቅ እየተደረገ እንትን ሁኔታ ያለው ሰራተኛው እንደ ሰራተኛ መብቱ ተጠብቆለት የሚሰራበት መስሪያ ቤት አይደለም። የሻቢያ ሚዲያ ጋዜጠኞች ኢሳያስ ቡድን በሚፈልገውና እንደ ዓላማ አድርጎ በያዘው ዋሽውነት ላይ አተኩረው የሥርዓቱ ድብቅ አጀንዳን ለማራመድ ተቀርጸው የተሰማሩ ቢሆንም ሥርዓቱ አምባገነን እንደመሆኑ መጠን በትርምስ ስትራቴጂ ውስጥ ተሳታፊ እንዲሆኑ ያደርጋቸዋል። ሰራተኛው እንደ ሰራተኛ መብቱ ተጠብቆለት የሚሰራበት መስሪያ ቤት አይደለም። በሶማሊያ የእስልምና ፍርድ ቤት ህብረት ጊዜ እኔ ከሌሎች አባላቶቼ ጋር ወደ አሰብ ተመከሳቅሽ የነበረ የዛሬ አመት አካባቢ ነው እና የሚሄድበት ምክንያት ምን ነገር ማላቆም ማታ ተነገረኝ። ጠዋት ከሌሊቱ 11 ሰዓት ትሄዳላችሁ ተባለ። ጠዋት መታ መኪና ወሰደችኝ። እነሱንም እዛ መጧቸው እና አሰብ ትሄዳላችሁ ተባለ። በጣም የሚገርመኝ ነገር ኃላፊያችን ሙክሪያ ወልደ ኤክስተርናል ሰርቪስ ኃላፊው እኛም ሸንን የመጣው ከነማርኛ አንድ ሰው የድምፅ አፋሽ ኃላፊ አሲምባ ግርማይ በርሀ ጀነራል ዳይሬክተሩ ማለት ነው። እሱ ካሜራማኖች፣ የቴሌቪዥን ሁለት ሰዎች፣ ከደረቅ ስዕል ደግሞ አንድ ሰው ጎነን ነበረ የምንሄደው እና የኃላፊ ልብስም አልያዘ ምንም አልያዘ እዛው እንዳለ ነው ሚስሩን ያዘዘው። ሂድ አንተም ትሄዳለህ አለው። በኃላፊ ደረጃ እኔ ኃላፊ ነኝ ብሎ ሊሸኝ ነው የመጣው። ግን የእሱ ኃላፊ ደግሞ የበላይ ያለው አንተም ሄድ አለብህ ብሎ አስገድዶ ላከው እና አይደለም እኛ ተራ ሰራተኞች፣ ኃላፊዎቹ ራሳቸው የበላይ ክፍሎቻቸው እንደፈለጉ እንደሚመሯቸው እነሱ ራሳቸው ነፃነት እንደሌላቸው ነው የሚያሳየን። ከዛ አሰብ ሄድን። አሰብ ከሄድን በኋላ ለምን አላማ ነው የመጣ ነው ምንድን ነው የምንሰራው የምናውቀው ነገር የለም። አሰብ ኢንተርናሽናል ካባል ሆቴል የሚባል እና ሚኖ ነው የሚባለው እዛ ለ19 ቀናት ቁጫን ምንም ስራ የለንም፣ መነሳት መተኛት ብቻ ነው። ግን ከዛች ግቢ ውስጥ ከዛች ሆቴል ውስጥ እንድንወጣ ይፈቀድልን ነበረ። ከማንንም ሰው እንድናገኝ አይፈቀድም። ለቤተሰቦቻችን ራሱ ስንነሳ የት ነው የምንሄዱ አናውቅም። ለቅርብ ቀን ለአንድ ቀን ምናምን ነገር ተብለን የወጣ ነው። ስንሄድ ብቻ ሄዳለ ፊልድ ይወጣል ብቻ ብያቸው የወጣሁት። ከዛ ከ19 ቀናት በኋላ ነው ወደ አስመራ የተመለስነው ካሰብ ማለት ነው። አሁን በዛን ሰዓት ምንድን የሰራነው ተደብለን ጠየቅናቸው። አይ ስላልተሳካልን ነው ሌላ ጊዜ እንመለሳለን የሚል ምላሽ ነበር ከኃላፊዎች የተሰጠን። ከዛ አስመራ ተመለስን። ወቅቱ የሶማሌ እስልምና ፍርድ ቤት ህብረት ግርግር ያነሱበት ጊዜ ስለነበረ የሆነ ጥርጥር ነበረኝ በውስጤ። ሁላችንም እንጠረጥራለን ግን አንነጋገርም። ብዙ ጊዜ ባልወሰደ ጊዜ ውስጥ ደግሞ ባለፈው በኢትዮጵያ ቴሌቪዥን የተከታተልኳቸው ባልደረቦች አሉ። ካሜራማን ተስፋ ልደት ኪዳኔ እና የዋልታ የኢትዮጵያ ቴሌቪዥን የዋልታ ዝግጅት አቅራቢና አዘጋጅ ነበረ። ይሄ ሳነጋማ የመከላከያ ፕሮግራም ነበር የሚያዘጋጀው። ሶስተኛቸውን እንኳን እንትን አላልኩትም። ሁለቱ ግን የኔ ጋር የሚሰሩ ሰዎች ናቸው፣ ባልደረቦቼም ናቸው። በጣም ነው የምቀርባቸው፣ በጣም ነው የማውቃቸው። እና እነሱ ተያዙ ሲባል ወዲያው ነው የገባኝ። እና እኔ ደግሞ የሚቀርብኝ አንድ ኃላፊም ነበረ። ለምን ሄዳችሁ ታውቂያለሽ አለኝ። አይ እኔ አላውቅም፣ ስራ ተብሎ ነው የሄዳችሁት። ለምን ምክንያት እንደሆነ ግን አላውቅም እያልኩት፣ አይ ወደ ኢትዮጵያ ነበር የምትሄዱት አለኝ። እንዴት አድርገን በኢትዮጵያ ባሰበስ እንዴት አድርገን እንደገና ደግሞ እንዴት ወየን እያል እንዴት አድርገን ኢትዮጵያ የምንሄደው አልኩት። ሆነ ምን መሰለሽ፣ አሁን የሶማሌ እስልምና ፍርድ ቤቶች ህብረት በሶማሊያ በኩል ሊገቡ ኦጋዴን የሚባሉ ኢትዮጵያ ኤርትራ ውስጥ ያሉት ተቋሚ ድርጅቶችን ከነሱ ጋር ማለት ነው። ሁለተኛ አርበኞች ግንባር የሚባሉ አማራ ደግሞ በአማራ ክልል በኩል ሊገቡ ኦነጎች ማለት ነው፣ በኦሮሚያ ክልል ውስጥ ሊገቡ እንደገና ደግሞ የደም ሂት የትግራይ ዲሞክራሲያዊ ንቅናቄ ድርጅቶች ደግሞ ሰራዊቶች ደግሞ በትግራይ ክልል በኩል ሊገቡ እና እኛ እንግዲህ ልክ እነሱ ኢትዮጵያ እንደገቡ ያለውን ኢንፎርሜሽን
ለህዝቡ ለማስተላለፍ ወይ ደግሞ ያለውን ዘገባ ለመዘገብ ነበር ይሄ ነው አይዲ ካርድ እንደዛ ይሆናል ብያልኩት እንዴ አንቺ ልንገርሽ ሶማሊ እንዳይሆን ነገር አልኩት አይ ሶማሊማ አይደለም እና ሶማሊ ቢኖር አረብኛ ወይ እንግሊዘኛ ቋንቋ ተናጋሪ ጋዜጠኞች ነበር የሚሄዱት እናንተ ግን አማርኛና የኦሮምኛ ጋዜጠኞች ናችሁ ስለዚህ ወደ ኢትዮጵያ ነው በጣም ይገርመኝ እኔ አስተሳሰቡ ራሱ በጣም ይገርመኝ